ያ ብር የመጣው ከኢትዮጵያ ባንክ ዘርፎ ነው እና በጣም ተናደርኩኝ። በቃ እኔን ሰውዬ በምን እንዴት ፎቶ ላንሳው? ሁሌ ሲመጣ ደሜ ይፈላል። ወይኔ በቃ አሁን ከተጠቆመ እዚህ እኔ ማብሬ ጥቁር ለጥቁር ተያይዘን ገባናት ብዬ ሀይ፣ እንዴት ናችሁ? ሰላም ናችሁ እህቶቼ? እየበረታችሁ ነው? ስራ ጥሩ ነው? በርቱ፣ አይዟችሁ። ያው ተመልሼ መጥቻለሁ። ዛሬ ደግሞ የምነግራችሁ ስለ መዳሜ ታሪክ ነው። ሁሌም አዲስ ነገር፣ ሙሉ የቤት እቃ ሶሊና ሆም ሾፒንግ ሴንተር። እና የኔ መዳም እንደነገርኳችሁ በጣም የተማረች ናት። ሶስት አይነት ቋንቋ ተናገራለች እና የሆቴልና ቱሪዝም ሰልጠና ምግብ ሙያም ሁሉ ነው ያላት። እና ስትነግረኝ በአንድ ወቅት በጣም ተቸግራ ዳቦ መግዣ እንኳን አጣ፣ በጣም ተቸግራ ተኝታ ታለቅስ ነበረ። ከዛ የሆነ ስልክ ተደወለና ስታነሳው ሰውየው ደውሎ መዳም ሳራ እንደምን ነሽ ደህና ነሽ ወይ አላትና ከዛ በኋላ ከሷ ጋር በሼር ስራ እንስራ ብሎ አላት። እሷ ደግሞ በዛን ሰዓት በጣም የተቸገረችበት ሰዓት ስለነበረ በጣም ደስ አላትና እሺ፣ እኔ በጉልበቴ እኔ ምንም ነገር የለኝም ስትለው ችግር የለም እኔ በገንዘቤ አንቺ በእውቀትሽና በጉልበትሽ አላት። ከዛ በኋላ እሺ አለችና ተስማምተው ሰውየው መጣ ማለት ነው። መጣና ያንን ብር ሰጥቷት፣ ያ ብር የመጣው ከኢትዮጵያ ባንክ ዘርፎ ነው። ሰጣትና 80 ሚሊዮን ብር ነው ምናምን ያለችኝ በዛ ሰዓት ማለት ነው። 80 መሆኑን ነው የማስታውሰው፣ ቁጥሩን አሁን በትክክል አላውቀውም። ከዛ ሰጣትና ቢሮ ተከራይተው ኤጀንሲ ከፈቱና ያው ከተለያየ ሀገር የተለያዩ ዜጎች አምጥተው ማስቀጠር ጀመሩ ማለት ነው። ያ ሰውዬ ይመጣል፣ ያው ሼር ሆልደር ስለሆነ ይመጣል እዛ ቤት ማለት ነው። እኔ በጣም ማየት ፈለግኩኝ። ይኸውልሽ ይሄ ነው ብላ አስተዋወቀችኝ። አማርኛ በደንብ ነው የሚናገረው። ያው መልኩ እናቱ አረብ ስለነበረች ወደ አረብ ያደላል። ቀይ ነው የሚለብሰውም፣ እንደነሱ ጀለቢያና ይሄ እንትን የሚጠመጠመውን ነው። እና በጣም ተናደርኩኝ። በቃ እኔ ይሄን ሰውዬ በምን እንዴት ፎቶ ላንሳው? ሁሌ ሲመጣ ደሜ ይፈላል። ከዛ ስራውን ስለሚያውቅ እኔን በጣም ሰላም ነሽ ሆይ፣ አይዞሽ፣ አሪፍ ቦታ አስቀጥርሻለሁ፣ መስሪያ ቤት ነገር አስቀጥርሻለሁ፣ ደህና ነገር እንደዚህ ያደርግልሻለሁ ይለኛል። በዛ ላይ ደግሞ ለምን አሰልሚም ሲለኝ ለምንድን ነው የምሰልመው? ከዛ እንደዚህ ሙስሊም ነው ትክክል ጥሩ ነው ምን ነው ይለኛል። እሱን ለማወቅ ማንበብ አለብኝ አምጣልኝ ስለው በቃ ቁርአን በእንግሊዘኛ አመጣልሻለሁ ይለኛል። ግን ሁልጊዜ ሲመጣ እንደዛ ሲለኝ የት አለ ያመጣልኝ ስለው አያመጣልኝም መጽሐፉን ማለት ነው። እንደ መደንገጥ እያለ ነው እኔን ሲያናግረኝ የሚያናግረኝ። እንደገና ደግሞ እንደዚህ ያደርግልሻለሁ ነው የሚለው፣ እንደዚህ ያደርግልሻለሁ ነው የሚለው። አንድም ነገር ግን ምንም ነገር እንትን ብሎ አይመጣም። ከዛ በቃ በጣም ነው የሚያናድደኝ። ይጣላሉ። እሷ በቃ ብሩን ብቻ ነበር የምትፈልገው። ጥምድ አድርጋ ይዘዋለች። ትደበቅና አለች ወይ ሲልሽ የለችም ብለሽ ከበር መልሹ ትለኛለች። ከዛ በኋላ በቃ አንድ ቀን ምን ብሎ አታለለኝ፣ እንደዚህ አይነት ብር ሰጥሻለሁኝ፣ ከዛ አለች በይኝ፣ ስትኖር አለች በይኝ አለኝ። ከዛ በኋላ መጀመሪያ ብሩን ባንኬ ውስጥ አስገባልኝና አልኩት። ከዛ በፍጹም ጨመኝኝ፣ እኔ የሀገርሽ ልጅ አይደለሁ? እንዴት ነው የማታምኝ? ሀገርሽ ሰው አይደለሁ ስለኝ አላምንህም፣ የማላምን ምክንያት ስላለኝ አላምንህም፣ ካላስገባ አላምንህም አልኩት። ሁልጊዜ የለችም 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 ነው የምላት ማለት ነው፣ እያለች ራሱ። ከዛ አንድ ቀን ሱፐር ማርኬት ወረድኩኝና በእኔ ስልክ ደወለና ማለት ነው፣ የኔን ስልክም ያውቀዋል የእሷንም ስልክ ያውቀዋል። ደወለና በር የሚከፍትልኝ አጣው ሲለኝ መዳም አለች አልኩት ተሳስቼ ማለት ነው። ከዛ በኋላ ገብቶ አገኛት። የዛኔ በጣም ተጨቃጭቀው በጣም ተጣልተው፣ እንደውም መዳም እኔ አለች ብዬ የነገርኩት መስሏት ከኔ ጋር ሁሉ በጣም እንትናለች። ከዛ በፍጹም እኔ እንደዚህ እንደዚህ ስላለኝ ነው የተናገርኩት ብዬ ነገርኳት እና በጣም በጣም ነው የሚያናድደኝ እና ይሄ አሁን ከ17 ዓመት በፊት እኔ እዛ በነበርኩበት ሰዓት ከቤሩት ከተመለስኩ በኋላ ዱባይ ውስጥ የተፈጠረ ታሪክ ነው ማለት ነው። በዛ ሰዓት በእርግጠኝነት የሚሆነው እዛ በዛ ሰዓት አንድ ባንክ ነው የሚኖረው። አሁን ነው ብራንች እንደዚህ እንትን እንትን ከላይ እየተባለ ብዙ በስም የተከፈተና የበዛው ማለት ነው። ከዛ በቃ እኔ እሱን ሰውዬ ፎቶ ለማንሳት የእሱን ፎቶ ለማግኘት ያልጣርኩት ጥረት የለም። ወላ አስተዋቃ ውስጥ ሁሉ በርብር ያለው አንድ ቀን በቃ ብቻዬን ገብቼ እሷን እቃ ብበረብር አንድም ፎቶ የለውም። እሷም ትፈራለች መሰለኝ፣ አንድ አድራሻውም ፎቶም የለም። እና በቃ ከነጭራሹ ክደዋለች፣ ብሩን አልሰጥም ብላ ክደዋለች።
በሙሉ ለኔ ሁሉ ስትነግረኝ አፈር ድሜ ይበላታላለች ያለፋበት ብር ስላልሆነ 5 ሳንቲም አላቀም ሰው ማለችኝ። እኔም እንዳሰጨውልኳት እንዳሰጨው የሰንት ህዝብ ብር እሱ ሀብታም ሊሆንበት ስለሆነ የሰንት ሰው ህዝብ ብር በልቶ እሱ እዚህ ሀብታም ለመሆን የመጣው እንዳሰጨው ብያት በዛ ተጣልተው ከዛ አድራሻውንም ሳላገኘ ነው ከሷ ጋር ተጣልቶ የተለያዩት ማለት ነው። ከዛ በኋላ ወደ ስዊድን ነው ሄደው እኔ በቃ በምን ልጠቁም እኔ መረጃ ያስፈልጋላ ብጠቁም ፎቶ ነው የፈለኩት ለዛ ነበር ፎቶ ቢኖርም በማስረጃ ማስያዝ ይችላል ነበር ግን በምን የግዴታ ማስረጃ የሆነ ነገር ማያስላልብኝ በምን ማስረጃ እሷን ለማግኘት የሚመጣበት ሰዓት ራሱ አሳቻ ሰዓት እሷን ለማያዝ ማለት ነው የለውም የለውም እያለች ነው መጣፋበት ሁሌ ከዛ ተካሰው ሁሉ ብዙ ደረጃ ደርሰው እሷ በጣም ብዙ ባለስልጣን ስለምታክ ተሰሚነት ስላላት እዛ ሀገር ውስጥ እሷን አታስጠርዛው ወደዛ ሄዶ ሚስቱ ስዊድናዊ ናት ልጆቹም ስዊድናዊ ናቸው ከዛ በኋላ ቀጥታ እንትን እዛች ሀገር እንዳይደርስ አስደርጋው ነው ወደ ስዊድን ያስወጣችው ማለት ነው። ሼሩን ከጀመሩ 4 አመት ምናምን ይሆናቸው ነበር። በትክክል ባላቀውም እኔ ከመቀጠሬ ከ4 አመት በፊት የመዳም ቢሮ ድርጅት ምናምን ሁሉ አዲስ ነበር እኔ ሰይድ ማለት ነው። እና ወላይ ተከራየችው ፈርኒቸር የተደረገው ሁሉ ነገር አዲስ ነበር። አዲስ ነገር ሙሉ የቤት ዕቃ ሶሊና ሆም ሾፒንግ ሴንተር ዛቤት የኖርኩኝ ማለት ነው። እንትኖች ናይጄሪያዎች ራሱ ባንክ ዘርፈው እሷ ዛቤት አስቀምጣቸው ነበር 6 ሆኖ ማለት ነው። እኔ ደንግጬ ልሞት ልሞት ወይኔ በቃ አሁን ከተጠቆመ እዚ እኔ ማብሬ ጠቆር ለጠቆር ታይዘን ገባናት ብዬ በቃ የመጨረሻ ከዛ መዳም ለምንድነው ጠቆመሽ ማታሲያቸው እነዚህን እንዴት ትደብቂያለሽ አንቺ ቆይ ምንድነው ስላት እንደዚህ አረመኔ ዝናቸው አንቺ ስለማታቀጥ ነው ጠብቀው ይደብ ብላ የመጨረሻ ተፈልገው መጨረሻ ላይ ግን አልቀረላቸውም ታያዙ ከሷ ከቤት አስወጣቻቸውና በምን ሲስተም እንደተያዙ አላቀም ታያዙ ተብላ ነገረችኝ። ወነቱን ሸት እኔ ምንም ማማቀው ነገር የለም እንደዛ አለችኝ። እና እኔ ግን ስለሱ ሳይሆን ስለዚህ ስለ አገራችን ሰውዬ በጣም ነው የሚያናደደኝ ስካውን ድረስ የሚያቃጥለኝ ማለት ነው። እንደዚህም ያደረጉ አገር የሚሸጡ ኢትዮጵያኖች አሉ። እና ይሄ በጣም ሊታሰበት የሚገባ ነው። ከዛ እኔ አሁን ስትንከባከበኝ በቃ እንደዚህ ስላለ ውለታ ስላለብሽ ነው ሁሉ ይያልኩኝ አንዳንዴ በጣም ነበር መናደደው። ያው ደግነቷ ቢያስደስተኝም ግን እንደዚህ በማድረጓ ደግሞ በጣም ነው መናደደው። የሱ ሀገር ቢሆን እንደዚህ ታረግ ነበር እንዴት እንደዚህ ይደረጋል ምናምን ይያልኩኝ በጣም ነው አንዳንዴ እንትን ሲለኝ የሚሰማኝ የነበረው ማለት ነው። እና ይሄ በጣም ማረሳው የሚያናደደኝና በጣም መጥፎ አጋጣሚ ነው። የዛን ሰሞን አን በቃ ከቁጥጥሮቹኝ ራሴን ሁሉ በጣም ነበር የሚያመኝ ንዴቱ ምንም ማድረግ ባለመቻሌ ማለት ነው። አሁን እኔ እህቶቼ መነግራቸው እዛ ብዙ አይነት ቦታ ስለሆነ ያለው ለምሳሌ እንደዚህ አይነት ወንጀል የሚሰራበት ቦታ ላይ ተቀጠራችሁ ልትኖሩ ትችላላችሁ። ስለዚህ ማድረግ ያለባችሁ ምንም ራሳችሁን እንትን በማይጎዳ ሁኔታ አሁን ቴክኖሎጂ በጣም የሰጠ ነው። እኔ ባለውበት ሰዓት ሞባይል መደወል እናንተ ማለት ብቻ ነው እንጂ እንደዚህ ኢንተርኔት ፌስቡክ ምናምን ማአት አይነት እንትኖች አልተፈጠረም። እንደዛ አሁን ብዙ አይነት እንትኖች ስላሉች አንሶች ስላሏችሁ ማጋለጥ የምትችሉበት ከዛ ቤት መጀመሪያ ለመውጣት ቦታ አመቻቹ። ከዛ በኋላ ከወጣችሁ በኋላ በማይታወቅ ሁኔታ ማጋለጥ በትችሉ ጥሩ ነው እንጂ እዛ ሆናችሁ በቃ እነሱ እንደሆነ ጸካኔ ችግር የለባቸውም። እዛው ነው ሲጥም ያደርጓችሁ። ከቻላችሁ የምትችሉበት ሚንስ ካለ በቅርቡ ወይም ቀርባችሁ ያላችሁ ሰው ማማከር አለበለዚያ ደግሞ በፌስቡክ ወይም በምን አሁን እኮ አጋልጣችሁ መደለትም ይቻላል አፕሊኬሽኑ መደለት ይቻላል እናንተም ተጠቀሙበትን እንደዛ ጊዜ አይደለም ማለት ነው። እና የገጠመኝ ይሄ ነው በጣም የሚያሳዝን ታሪክ ነው። ስለዚህ እናንተም ባላችሁበት እንደዚህ አይነት እንዳይገጥማችሁ እጸልይላችኋለሁ ምኞቴም ነው። አመሰግናለሁ። የዛሬው ኤፒሶድ በዚህ ያልቃል። ሰላም ዋሉ። መጣ ገረማት እንዴት እህትሽ የዱባይ ነጋዴ ሆና ሰው ቤት ትቀጠሪ ዝም ትላለች? ብር ጎሏት መዳምሽን ካንቺም ደሞዝ ቢሆን ታበድረኝና በሚቀጥለው ከፍላታለሁኝ ስመጣ የፈለገችውን ነገር ላሲዝና አለችኝ። 200 ሺህ ብር ሰጠቻት። ከዛኔ በጣም ደነገጥኩ።
ሐሴትን አምጥቶ ወዳጅ እንዲያፈራ እይታን ማርቀቅ ነው ዘመን ላይ ለመንገስ በደስታ ቆይታ ህይወት የሚሞቀው ቤትም የሚደምቀው ሁሌ ባዲስ ቃ ሲዋ ሲተካ ነው። ሁሌም አዲስ ነገር ሙሉ የቤት ቃ ሶሊና ሆም ሾፒንግ ሴንተር።